ውድ የሃሌታ ቲቪ ቤተሰቦች እነሆ ነሐሴ 27 ዓመተ ምህረት በድንገተኛ የልብ ህመም ከዚህ ዓለም በሞት የተለየው አንጋፋው የኪነ ጥበብ ባለሙያ አርቲስት አለማየሁ እሸቴ በአርቲስቱ ህልፈት የሃሌታ ቲቪ የተሰማውን ልባዊ ጥልቅ ሐዘን እየገለጸ ለወዳጅ ዘመዶቹ እንደዚሁም ለአድናቂዎቹ መጽናናትን ይመኛል። ሃሌታ ቲቪ ኢትዮጵያ ብቻ ሽቀረ Thank you.
የመጀመሪያው መራግብራችን የሚሆነው እንግዲህ በጸሎት ይሆናል ማለት ነው። የጸሎት መራግብሩን ብፁዕ ሊቃነ ጳጳሳት ብፁዕ አቡነ ዮሴፍ ብፁዕ አቡነ መልከ ጼዴቅ እንዲመሩልን በአክብሮት እጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ ዛሬ ማሰ የጸሎት መርሃግብሩ በብፁዓን አበው ሊቃነ ጳጳሳት ተመርቶ በተደመጣችሁት መልስ ተከናውኗል። ከዚህ በመቀጠል በቀጥታ የህይወት ታሪክ ነበር ማንበብ ይገባል። የህይወት ታሪኩ ግን በጣም አግባብ ባለው መልኩ በመስቀል አደባባይ ላይ በተገቢው መልኩ የቀረበ በመሆኑ መድከሙ እዚህ አስፈላጊ አይደለም። እንደዚሁም ደግሞ ተስፋዬ ማሞ ወደዚህ ቀርቦ እንዲያቀርቡልን እንጠይቃለን። ቀደም ብለው የአላህ
Korte Federal President, Korte Federal Prime Minister, Korte Selamat
ብቻ ሳይሆን ሰው ማሰብ ያለበት ስለ ትንሣኤው ነው። ትንሣኤ በሌለ ከሌለ ሞት የለም ማለት ነው። ሞትም በሌለበት ትንሣኤ የለም። ሰው ብዙ ጊዜ ግን በስጋዊ ሀሳብ ቀድሞ የሚረዳው በተለይ በሀዘን ጊዜ ሞትን ነው እና ከሀዘን ጋር ይህንን እንድናስብ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። ሰው የተፈጠረ እግዚአብሔር የተፈጠረ ሰው ሁሉ ያው በዚህ ዓለም የሚቀር የለም። መቅረት ቢፈልግም ዘላለም መኖር ቢፈልግም ይህ እግዚአብሔር ስልጣን ስለሆነ ማንም ሆነ ማን ከሞት የሚያመልጥ የለም። የሞቱን ዕለት እንኳ የሚያውቅም የለም። ይህ በእግዚአብሔር ብቻ የሚታወቅ ነው። ሰው ሞቱን ያውቃል፣ መቼ እንደሚሞት አያውቅም። ስለዚህ ሁልጊዜ ሞት መኖሩን ካወቀ መልካም ስራ ሰርቶ ዘላለም ሕይወትን ለመውረስ የሚያበቃውን ነገር ይጠበቅበታል። እንግዲህ ከሞት አጠገብ ትንሣኤ እንዳለ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃሉ ያስረዳናል። ሰዎች ይሞታሉ፣ ዳግም ደግሞ ይነሳሉ። ትንሣኤያቸው ግን ሁለተኛ ነው። የክብር ትንሣኤ የሚነሱ አሉ፣ ለወደቁ ደግሞ የሚነሱ አሉ። እኛ በክርስቶስ ያመንን ክርስቲያኖች ትንሣኤያችን የክብር እንዲሆን ነው። በሃይማኖታችን የምንሆነው ነው። ሃይማኖተኛም የምንሆነው ነው። ሃይማኖታዊ ሕግንም ተከትለን እግዚአብሔርን ትእዛዛት የምንፈጽመው እንደ ዛሬው ዶሮ ዶሮ ከሞት ማምለት አይቻልም እና በትንሣኤው ክብራችንን እንዲገልጥ በዘላለም ሕይወት እግዚአብሔር መንግሥት እንዲያኖረን ሃይማኖት ከሥራ ጋር ያስፈልገናል ማለት ነው። ስለዚህ በክርስቶስ ያመነ ሁሉ ክርስቲያን ሞተ አይባልም። ባመነው በክርስቶስ ተነሽ ነው ይነሳል። ለሰው ልጆች የሞተው አምላካችን በስጋው ሞተ፣ ሞትን አሸንፎ ደግሞ ድል አድርጎ ተነሳ። የትንሣኤያችን በጉ ይባላል። በእርሱ ያመኑ ሁሉ በጊዜው ያንቀላፋሉ፣ በመቃብር በጥቂት ጊዜ ስጋቸው ይቆያል፣ በፍጻሜ ዘመን ደግሞ እንደገና ይነሳሉ። እስከዚያው ድረስ ግን በሕያዋንና በሙታን መካከል መለያየት ይሆናል ማለት ነው። ልክ እንደዛሬው ነገር ግን በክርስቶስ ያመኑ ሁሉ ትንሣኤ ስላላቸው ሕይወት የሆነው የሕይወት ባለቤት ክርስቶስ ሕይወት ስለሚሰጣቸው ሐዘናቸው ጊዜያዊ እንጂ ዘላለማዊ ሐዘን የመጨረሻ ሐዘን እንዳይሆን በእርሱ ያመኑ ሁሉ ቢሞቱ ይነሳሉና ትንሣኤን በማመን በዚህ እንድንጽናና ጌታችን አምላካችን ኢየሱስ ክርስቶስ ተስፋ ሰጥቶናል። ስለዚህ ሰው ሁሉ እንግዲህ በዚህ ዓለም ይኖራል የተወሰነ ጊዜ እግዚአብሔር የፈቀደለትን ያህል፣ ከዚያም ደግሞ እግዚአብሔር በፈቀደው ጊዜ ይጠራል ይሄዳል። ይህ የተፈጥሮ ሂደት ነው። ትልቁ ቁም ነገር ሰው በብዛት ማሰብ ያለበት በተሰጠው ጊዜ ፈጣሪውን ማመን ከእምነት ጋር ደግሞ መልካም ስራ መስራት፣ በጎ ሰው መሆን። ሁለቱ ነገሮች ካሉ የሚቀጥለውን ዓለም
የኛ ነው ማለት የአማኞች ነው በጎ የሰሩ ሰዎች ነው። ስለዚህ በፈጣሪያችን በአምላካችን በእግዚአብሔር እናም እንታመን ይገባናል። ካመን ከታመን ደግሞ መልካም ስራ ሰርተን ማለፍ ይገባናል። መልካም ስራ የሚጀምረው ከራስ ነው። ሰው ለራሱ መልካም መሆን ነው፣ ለቤተሰቡ መልካም መሆን ነው፣ ለአካባቢው መልካም መሆን ነው፣ ለማህበረሰብ መልካም መሆን ነው፣ እንዲሁም ደግሞ ለሀገርና ለወገን መልካም መሆን ነው። ይሄ ከሆነ ለራሱ ለማህበረሰቡ ለሀገር መልካም የሆነ ሁሉ ለእግዚአብሔርም መልካም የሆነ በእግዚአብሔር መልካም የሆነ ደግሞ የመዳን ተስፋ በዚህ ህይወት እግዚአብሔር መንግስት የመውረስ ተስፋ አለው። እንግዲህ ዛሬም ያረፉት ወንድማችን ለራሳቸውና ለቤተሰባቸው ብቻ ሳይሆኑ ሁሉም ኢትዮጵያውያን እንደሚያውቁት ለሀገራቸውም ጭምር ጥሩ ስራ ሰርተው በተሰጣቸው ጸጋ ተሰጥቶ በሙያቸው አገልግለው ሀገራችን ኢትዮጵያን አስተዋውቀው ያለፉ ናቸው። እንግዲህ በሙያቸው የኪነ ጥበብ ሰው ናቸው። የኪነ ጥበብ ሰዎች ደግሞ የሀገርን የወገንን ባህልን ማንነትን ሃይማኖትን ጥበብን የሚገልጹ ናቸው። በዚህ መልኩ ደግሞ ኢትዮጵያን ያስተዋወቁ ኢትዮጵያን የገለጹ ለኢትዮጵያውያን ተስፋ የሆኑ ኢትዮጵያውያን የሚወዷቸው ጥሩ መልካም የኢትዮጵያ ልጅ ነበሩ። ስለሆነ ነው ዛሬ በዚህ ሁኔታ በክብር እየተሸኙ ያሉት። በሌላ መልኩ ደግሞ የእግዚአብሔር ልጅ ስለነበሩ በአርባ ቀን በተጠመቁባት ቤተክርስቲያን አሁን የመጨረሻ ደግሞ አጽማቸውን ደግሞ ተቀብላ ይህችው ቅድስት እናት ቤተክርስቲያን እስከ ትንሣኤ ሙታን ድረስ በዚሁ ታቆያለች። በዚህ መልኩ ደግሞ የነፍሳቸው እረፍትን ድህነትን እየጸለች ወደ ፈጣሪ እያሳሰበች ሽኝት እየተደረገላቸው ነው። መልካም ሰው መሆን ለራስ ነው። መልካም ሰው መሆን ለማህበረሰብ፣ መልካም ሰው መሆን በእግዚአብሔር ዋጋ የሚያስገኝ ነው። ዛሬ ደግሞ በሀገራችን አብዬ ሁለት እንዲሁም በመንግስት ፕሮግራም የአገልጋይነት ድርቃን ነው። መልካም የሰሩ ሰዎች በበጎነታቸው እየታሰቡ ነው የቆየ። አሁን እየተካሄደ ያለው ፕሮግራም እንዲህም ደግሞ ለሀገራቸው መልካም ሰው ነበሩ፣ በጎ ሰው ነበሩ፣ ሃይማኖተኛም ነበሩ፣ እግዚአብሔርን ይፈሩ ነበሩ። ስለዚህ እንደ ቤተ መንግስቱም እንደ ቤተ ክህነቱም ጥሩ ሰው በመሆናቸው እያሰብናቸው ነው። መልካም ሰው ማለት እንግዲህ እንደዚህ ነው። ቤተ ክርስቲያንን ሀገርን አስታውሰዋለች ማለት ነው። በዚህ መልኩ ሁላችንም መልካም ስራ ልንሰራ ይገባል። ለራሳችን መልካም እንሆን፣ ለማህበረሰቡ መልካም እንሆን፣ ለሀገራችን መልካም እንሆን፣ ለዓለም ሁሉ መልካም ሰዎች ነው። ክፉዎችም እንደዚሁ አሉ። በተቃራኒ መልካሞች ሲታሰቡ ለራሳቸው መልካም ያልሆኑ ለቤተሰባቸው ለአካባቢያቸው መልካም ያልሆኑ ለሀገርም መልካም ያልሆኑ አስፈሪዎች፣ አስደንጋጮች፣ አሸባሪዎች ይኖራሉ። ስለዚህ እነዚህ ደግሞ እግዚአብሔርም ዘንድ እንደዚሁ ይወቀሳሉ። መልካም ሰዎች ደግሞ በእግዚአብሔር መንግስት የእግዚአብሔር መንግስት ይወርሳሉ። ሁላችንም መልካም እንድንሆን ነው። ቅድም ወንድማችን እንደተናገረው የሰዎች በሞቱ ቁጥር በተለምዶ ማልቀስ፣ ማዘን፣ መተከዝ፣ ደረት መድካት፣ ፊት መዋጠት፣ ጸጉር መላጨት የሁሉ ተስፋ የማጣት የአሕዛብ ስርዓት ነው።
በእኛ በክርስቲያኖች ዘንድ ግን ይሄ የእኛ ስራ አይደለም። መለያየቱም ጊዜያዊ ነው እንጂ እስከ መጨረሻ አይደለም። በዳግም ትንሣኤ እንገናኛለን። እስከዛ ድረስ ግን መለያየታችን አሳዝኖን እናለቅሳለን። እንኳን ሩቅ አገር ላይመለስ ወደዚህ ዓለም ቀርቶ ከሀገር ሰው ሲመጣ ኤርፖርት ሲደርሱ ምንለቃቀሳል ተመልሶ መልኮ ይገናኛሉ። በዚህ መልኩ ነው። ስለዚህ እኛም ወደዚያም ስለሆነ እየተሸኛኘን እንኖራለን። ለጊዜ ምን ያለን ነገ ደግሞ እኛም እንደዚሁ እንሸኛለን። የሁላችንም ፍጻሜ ግን እንዲያምርልን በእምነት እንኑ። መልካም ስራ እንስራ። መልካም ሰዎች እንሆን። ለፈጣሪ ለሰው እንድንመች ይሁን። ከኛ ወንድማችን የምንማ በተለይ በቤተ ክርስቲያን አገልግሎትም በሰበካ ጉባኤ በሰዓሉ ተመረጥ አካባቢ ጥሩ ስራ ይሰሩ እንደነበረ የራሳቸው በጎ አስተዋጽኦ እንደነበራቸው ሰምተናል። በዚህም ቅዱስ ቤተ ክርስቲያናችን ታስባቸዋለች። ለነፍሳቸው ደህንነትን ትጸልያለች። እግዚአብሔር አገልጋዩን የወልደ ገብርኤልን ነፍስ ወዳጆቹ በቅዱሳኑ አብርሃም ለይስሐቅ ለያዕቆብ አጠገብ ያኖርልን። መጨረሻውን ቃለ በረከት ብፁዕ አባታችን አቡነ ዮሴፍ አድርገው በዚያው ጸሎት ያደርጉልናል። ከተናካችሁ ይሰውሩልን። በዛሬው ዕለት ደግሞ የሰጠውን ልብ የቅልም ጨርሶ ወደ አንተ የጠራውን ልጅህን ወልደ ገብርኤልን ሀገረ ሕይወትን መንግሥተ ሰማያትን አወርስልን። ቤተሰቡን አጽናናለን። ከሩቅም ከቅርብም የመጡትን ሁሉ አምላካችን የሀዘናቸውን የሀዘን መጨረሻ አድርግልን። ቅዱስ አምላክ ሆይ ነፍሳቸውን በአብርሃም በይስሐቅ በያዕቆብ አኑርልን። አሜን። አቡነ ዘበሰማያት ቅን ኃጢአታችሁን ይቅር በላቸው። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እዚህ የተሰበሰባችሁ ወንዶች፣ ሴቶች ከኃጢአት እስራት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበላ ስራ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበላ ስራ መስ ጊዜ አውቀን በድፍረት ሳናቅ በስተት የሰራነውን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ነፍስ ይማ። ይህ ታላቅ ካቴድራል በ1924 ዓመተ ምህረት በንጉሱ በአጼ ኃይለ ሥላሴ መልካም አስተሳሰብና አመለካከት የመሰረት ድንጋይ ተጥሎ የግንባታው ስራ እንደተጀመረ ጠላት ሀገራችንን በመውረሩ ምክንያት የግንባታው ስራ በ1928 ዓመተ ምህረት ተቋርጦ ንጉሱ ወደ ስደት ሄደው ሲመለሱ
ይገባል። Thank you.